አሁን ያለው የማዳበሪያ አሰጣጥ ዘዴ አካባቢን ያላማከረ ያካባቢውን ያፈራ አይነት ያካባቢውን ያየር ንብረት አይነት ያላማከለና በአጠቃላይ ለሁሉም ቦታ ተመሳሳይ ምክረ ሐሳብ ያለው ስለሆነ ይሄንን ደግሞ ያካባቢው ሁኔታ ባማከለና ያየር ንብረቱን ባማከለ መልኩ ማስተካከልና ማሻሻል ምርታማነት ስለሚጨምር እሱን ለማስተካከል ይሄን ምክረ ሐሳብ ይዘመተናል። አሁን ለምሳሌ እናንተ ውስጥ አንዱ ያንዱ ገበሬ ማሳ ተራራ ላይ ሊሆን ይችላል ወይም ቆላ ላይ ሊሆን ይችላል ተፋሰስ ላይ ሊሆን ይችላል ሜዳ ላይ ሊሆን ይችላል የሌላው ደግሞ ደረቃማ ቦታ ላይ ደግሞ የሌላው ደግሞ እርጥብ አዘር ቦታ ላይ ሊሆን ይችላል ያንደኛው ጥቁር አፈር ሊሆን ይችላል ሌላኛው ደግሞ ቀይ አፈር ሊሆን ይችላል ስለዚህ ለነዚህ ሁሉ ግን አንድ አይነት የማዳበሪያ አይነትና መጠን ምክረ ሐሳብ መስጠት ትክክል አይሆንም ስለዚህ አዲሱ ምክረ ሐሳብ ምንድነው እንደዚህ አይነት ልዩነቶች ያሉት መሬት የተለያየ ራሱን የሚመጥን ለቀዩ አፈር ለጥቁሩ አፈር ለዳገታማው ለቆላማው ለሜዳው የተለያየ ለራሱ የሚመጥን የማዳበሪያ ምክረ ሐሳብ ነው ይዘን የመጣ ነው እና ማያ ባለሙያ በሰጠነው መሪያ መሰረት ማንኛችንም አርሶ አደር እንተካ ውጤታማ ሆነን ወደፊት ደግሞ እግዚአብሔር ፈቅዶ መሰረት እንደው ጥሩ ነገር ላገኛል ብዬ ገምታለሁ ማንኛውም አርሶ አደር የዚህ አይነት አሰራርና ቴክኖሎጂ ተጠቅሞ ይሰራ ውጤታማ ሆናል ብዬ ገምታለሁ አሁን እዚህ ላይ ተጠቀምኩት የሰብል አይነት ዋኒ የሚባል ዝርያ ነው ተጠቀምኩት ዝርያው ያው እንደምታዩት በጣም የሚያምር ነውና የሰብል ቆመናው በጣም ያስደስታል እሺ አሁን እንግዲህ ታሳስ የሰብል አጨዳ ላይ ያገናኘን ውጤቱን ያን ጊዜ ለማየት ያብቃንላለሁ አመሰግናለሁ ስንዴ አሰባሰብ 828 ደውል ስልኩ ልስማ ጤና ይስጥልን ይህ የግብርና መረጃ አገልግሎት ነው በዝናብ ላይ ለተመሰረተ ግብርና አንድን ይጫኑ ለመስኖና ተያያዥ መረጃዎች ሁለትን ይጫኑ እና በጣም ከመድረቁ በፊት የስንዴው ፍሬ በጥርስ ሲሰበር ቀጭ ካለ በእጅ ማጨድ ወይም በባለሞተር ማጨጃ ተጠቅመው ማጨድ አለብዎት። እንደ አካባቢው ሁኔታ ለተወሰነ ቀን የሰብሉ ስር እስኪደርቅ በደረቁ ማሳ ላይ በመዘረር ከተቻለም ከፍ ብለው በተሰሩ ቦቶች በመከመር ማድረቅ አለብዎት። ከተቻለ በባለሞተር ማጨጃ ቢጠቀሙ በፍሬ መርገፍ ምክንያት ሊከሰት የሚችለውን ብክነት ይከላከልልዎታል። ሰው አሁን ባረጋግጥ መሰረት በትክክል ደርሳ አረጋ
ባለፈው ባየኑ መሰረት በዝርዝር ዝርዝር በነበረበት ሰዓት የነበረው የስንዴ አበጋዘን እና አሁን ያለው የስንዴ አጠቃቀም በጣም የተሻለ ነው እያስባለሁ። ይሄም የሆነበት ምክንያት በዝርዝር ወቅት የነበረው በጣም አመርቂና አስደሳች ነገር ነበር። አሁን ደግሞ ስናየው ውጤቱ አጨዳ ላይ ነኝ ያለሁት። ከዚህ አጨዳ በመነሳት ውጤታማ የሆነ ሰብል እናገኛለሁ ብዬ አስባለሁ። አሁንም ይህን የተጠቀሙ የግብርና ባለሙያ በሰጠን የግብአት አጠቃቀም መሰረት ነው ተጠቀሙ። አሁን ወደፊት ደግሞ የተሻለ ውጤት አገኛለሁ ብዬ አስባለሁ። አጥላው ደህና ደርኩኝ። እንዴት ነው ይሄ ስንዴ እያጨርክ ነው? አዎ እያጨርኩ ነው። ይሄ በጣም ቆንጆ ሆኖ ላይ አንተ ደግሞ ፍሬውም ብሩም እንዴት ነው ክምሩም? ክምር አልገና ብዙ ያላጨርከው አለ። እንዴት ነው አዘራሩ ነው እየደበቃችሁ ነው? ምን ይምን አለ በለኛ ብታሳውቁ እንዴት ብዘራው ነው እንደዚህ ቆንጆ ሆነለ? አዎ እዚህ ግብርና ባለሙያ ምክረ ሐሳብ ተሰጠኝ መሰረት የዩሪያ 35.5 ኤንፒኤስ ደግሞ 17.5 ተጠቅሜ ነው ይህንን ውጤት ያገኘሁት። አጥላው በእውነት ይህንን አይነት አጠቃቀም እስካሁን ባለመጠቀማችን ብዙዎች ተጎድተናል። አሁን ለወደፊቱ ግን እኔ በራሴ የመጀመሪያ ስራ ማድረገው ከግብርና ጋር ተመካክሬ ባለኝ መሬት ይህንን አይነት አዘራር ዘርቼ መጠቀም ነው የምፈልገው እና ግን አንተ በጣም ጥሩ የመጀመሪያው ተሞክሮ ሰጪ ነህ። በጣም እናመሰግናለን። አሁን ደግሞ በቀጣይ ይህን የግብዓት አጠቃቀም በማየት ማንኛውም አርሶ አደር የተሻለ ውጤት ለማምጣት የዚህን ተሞክሮ ይዞ ቢንቀሳቀስ ውጤታማ ይሆናል ብዬ አስባለሁ። ያው እንደምታውቁት በአብዛኛው በሀገራችን በተለያዩ ነገሮች ምክንያት የሚነገራችሁ አንድ አይነት ማዳበሪያ ለሁሉም አካባቢ ነው። ያን ደግሞ በተለያየ ምርምር ላይ እንደደረስበት ከሆነ መሬቱ ስለተለያየ አቀማመጡም አፋሩም ዳገታማ ነው ወይ ሜዳ ነው ወይ ጥቁር አፈር ነው ወይ የሚለው ላይ ስለሚለያይ የሚገባው መዳበሪያም በጣም የተለያየ ነው። በዚህ ምክንያት እኛ ወደ 5 ዓመት የሚፈጅ ከተለያዩ ባልደረቦቻችን ጋር ጥናት አካሄደን ስንት ማዳበሪያ የትኛው መሬት ላይ ቢቀመጥ ጥሩ ምርት ይሰጣል የሚለውን አጥንተን አዘጋጅተንላቸዋል። ስለዚህ ይሄኛውን ምክረ ሀሳብ ዘንድሮ ሰፋ ባለ ሁኔታ ከእናንተ ጋር ሞክረን ይሄን የምርት ጭማሬ ሁሉም ገበሬዎች ጋር ለማስፋፋት ነው የታቀደው። ምርትን ከመጨመር ባለፈ ማዳበሪያው አሁን በተወደደ ማዳበሪያ አንዳንዴ ሳያስፈልግ ተጨማሪ የምንጨምርበትን ሁኔታ ያስቀርልናል። አንዳንድ ጊዜ ደግሞ ትንሽ የምንጨምር ከሆነና የምርትን የማይጨምርልን ከሆነ ትክክለኛውን መጠን ጨምረን የሚገባውን የምርት መጠን የምናገኝበትን ሁኔታ ስለሚያሳየን ይሄ ምክረ ሀሳብ በብዙ መልኩ ጠቃሚ ነው። ከምርት በተጨማሪ ምናልባት የማዳበሪያ እጥረት ሲያጋጥም የተፈጥሮ ማዳበሪያ እንደ ኮምፖስት፣ ቨርሚ ኮምፖስት ያሉትን ምክረ ሀሳቦች አብረን ጨምረን ለእናንተ የምንሰጥበት ሁኔታ አለ። ስለዚህ የቀበሌው የልማት ሰራተኛ ማዳበሪያ በምታገኙበት ሰዓት ምን ያህል እንደሚያስፈልጋችሁ፣ ማዳበሪያ ከሌለና የተፈጥሮ ማዳበሪያ የምትጠቀሙ ከሆነ እንደ ኮምፖስት እና ቨርሚ ኮምፖስት እሱ ደግሞ ምን ያህል እንደሚያስፈልጋችሁ ለእያንዳንዱ ቦታ ለእያንዳንዱ የቀበሌው አካባቢ መረጃውን ይዞ እሱን እናንተ ጋር ይመካከላል። እንግዲህ አንተም ወደ ግብርና ባለሙያዎች በመጠጋት የግብአት አጠቃቀሙን እንትን ምክረ ሀሳብ ተጠቅመህ እንደኔ ውጤታማ ለመሆን ሞክር። በእውነት እኛ እስካሁን ድረስ ያለው የማዳበሪያ አሰጣጥ ዝም ብለን አንድ ጥማድ መሬት ምን ይገባዋል ብሎ ወጥ የሆነ ነበረ የምንጠቀመው። ነገር ግን አሁን እንደ መሬቱ ሁኔታና ከባለሙያ እያማከሩ መጠቀም በጣም ጥሩ እንደሆነ ተረድቻለሁ። በእውነት ለሌሎችም ተሞክሮ እየሰጠን እናልፋለን። አሁን ከአሁን ቀደም በተጠቀምኩት የግብአት መጠን መሰረት 3 ኩንታል አግኝቻለሁ ከዚህ መሬት ላይ። አሁን ደግሞ ወደፊት ቢያንስ ከ5-6 ኩንታል አገኛለሁ እየገምታለሁ። ውጤቱን ደግሞ ወደፊት ተወቃ በኋላ የምናስረዳ ይሆናል። በጣም ጥሩ ነው። እኔ በእውነት ለነገርከ በጣም አመሰግናለሁ። እኔ ወዲያው አሁን የግብርና ባለሙያውን በማነጋገር ለወደፊቱ እኔም በዚህ መልኩ ዘርቼ ተጠቃሚ ለመሆን እሞክራለሁ። ይህ እኮ በጣም ጥሩ ተሞክሮ ነው። መሬቷ የተጠቀምኩባት መሬት ግብርኖች ባለሙያ በነገሩኝ መሰረት
0.09 ሄክታር ነች። ኤላ የተቀመበት የግብአት መጠን ደግሞ ዩሪያ 35.5 ኤንፒኤስ ደግሞ 17.5 ተጠቅሚያለሁ ማለት ነው። ካለው አጠቃቀም ደግሞ አሁን የተሻለ የግብአት አጠቃቀም ተጠቅሚያለሁ። ደግሞ ምርትም ደግሞ የተሻለ ውጤት አመጣለሁ አገኛለሁ ይሄ አምናለሁ። እንደምትመለከቱት የአቶ አጥላው ታደሰ መሬት ነው። የመሬቱ መጠን አጠቃላይ 0.09 ሄክታር ነው። ለዚህም እኛ ሙሉ በሲያት ፕሮጀክት የማዳበሪያ አጠቃቀም መከራሳ መሰረት ለዚች ተጠቅም ብለን ለአርሶ አደራችን የመከር ነው። ዩሪያ 35.5 ነው። ዳፕ ደግሞ 17.5 ነው። ይሄንን ሙሉ ለሙሉ ዩሪያውን በዘር ጊዜ 1/3 የተጠቀመው ዳፑ ሙሉ ለሙሉ ነው የተጠቀመው። ይሄንን ከመጀመሪያው ጀምረን ሙሉ ዳታውንም እየተከታተልን ካረም ቅስቀሳው ጀምሮ እየተከታተል ነው። አሪፍ ነው። አሁን ደግሞ በምትመለከቱት ደረጃ ያው ሙሉ ከዛ አካባቢ ለየት ባለ መልኩ ቁመቱ ማንኛውም ነገር አጣጣቀለ ከዛ አካባቢ ካሉት በተሻለ ቁመና ላይ ይገኛል። ይሄንን ስንመለከተኛም እንደ ሙሉ ለሙሉ እፊት ከነበረው የሰብል ቁመና አጠቃላይ ከፍሬ ያዝ ጀምሮ በጣም የተሻለ ሆኖ ነው ያገኘነው። ካርቶ አደሩ መረጃ እንደሰማነው እፊት ላይ ከዚች መሬት ላይ ከ3 ኩንታል ያልበለጠ ምርት አግኝቶ እንደማያውቅ ነው። አሁን ግን አጠቃላይ በሙሉ በይታ ብቻ ቢያንስ ከ5-6 ኩንታል እንደሚወጣ አርሶ አደሩም ያለውን በደንብ አድርጎ ሀሳቡን እያቀረበልን ነውና እኛም በቀጣይ አሁን ይሄን ነገር ሙሉ በስፋት ሌሎችም አርሶ አደሮች ጥያቄኝ የኛት መሬት ለምን ነው ተለክቶልን ይሄን የማዳበሪያ መከራ ሀሳብ የማንጠቀመው ያሉ ጥያቄ ያነሱብን ስለሆነ አሁን ይሄንን በስፋት አርሶ አደራችን ላይ ያለውን ነገር የማዳበሪያው መከራ ሀሳብ ለመሬቱ የምትበቀዋን መጠን እየነገር ነው። ይሄን ነገር ማስፋት እንዳለብን እኛም ያው የተግባባንበት ሁኔታ ነው ያለው። ይሄንንም በቀጣይ በስፋት ብዛት አርሶ አደሮች ላይ አጠቃላይ የቀበሌን ጂኦግራፊ መሰረት ያደረገ ነው የመጣው መከራ ሀሳቡና ያንን ተጠቅመንኛ ሙሉ ቀበሌያችን እንዲያብቀ እንደመሆኑ መጠን አጠቃላይ ይህን መከራ ሀሳብ ሙሉ ወደ አርሶ አደራችን አውርደን የምንተገብር ይሆናል። ጣኒ ግባታ አጠቃቀም መሰረት ሰብሌና አዘጋጅቼ ይሄው ባሄዶ ላይ ነው ያለሁት። አሁን ደግሞ ከዘራም በኋላ ደግሞ ሰብሉን ውጥ ምርቱ በኋላ ምን ያው ሊሆን ይችላል። አረጋንቺ የነከሰው አድራው ትርሲን ብላይ ነው ማሪ ላይ ያለሽ ማስካሪ ያበላይ ያውኔ የምኖረው በጉዶብረት ቀበሌ ንዑስ እንትኗ ሙሽ በሚትባል ቦታ ነው የምኖረው። ስሜም አማርቻ አዳፍሬ ይባላለሁ። አመሰግናለሁ። እኔ ያው ባለሙያም በመከረኝ ምክር እንትን ማዳበሪያውን በመጠቀም እርሻውን ሁሉን ነገር በመጠቀም ያንን የማዳበሪያ አጠቃቀም ዘርቼ በጣም ቆንጆ ምርት አግኝቻለሁ። በዘንድሮ አመት እንኳን አይደለም እህሉ ቀርቶ ገለባ ራሱ በጣም ቆንጆ ገለባ ነው ያገኘሁት። እንግዲህ ይሄን ተሞክሮ ሌላውም ገበሬ ወንድም ሆነ ሴትም ሆነ በዚህ በዘንድሮ አጠቃቀም ተጠቅሞ የተሻለ ውጤታማ እንዲሆን
ሌላውም ሰው እንደዚህ በዚህ አጣጣቀም ሰርቶ እንዲያገኝ ያው የምክራ አገልግሎት ይሰጣው። አሁን ባለፈው በተጠቀምኑ የግብአት አጣጣቀም መሰረት በፊት 3 ኩንታል ነበር ማገኘው ተግማስት ማመር ይላል። አሁን ያገኘውት አዲሱን የግብአት አጣጣቀም ተጠቅሜ 6 ኩንታል አግኝቼ ይሁን እንደምታው እንትም ብለ ያለማለት ነው። ለወደፊቱ በእኛ በዚህ በትንንሽ ሰው ተመክሮ ተገኝቷልና ለወደፊት ሰፋ ብሎ የምክራ አገልግሎቱም ማዳበሪያ አጠቃቀሙም ሁሉ ነገር ሰፋ ብሎ እንዲተላለፍና ትምህርት አገልግሎት እንዲሰጣቸው እመኛለሁ። እንግዲህ በመቀጠል ያው ዘንድሮ ያገኘሁት እስካሁን የማገኘው ምርት ከ7ና ከ8 ያልበለጠ ነበርና አሁን ግን ዘንድሮ ያገኘሁት ከግርዱ ሌላ 13 ኩንታል ስንዴ ነው ያገኘሁት እና ገለባውም እንደዛው በጣም ቆንጆ ገለባ ነው ያገኘሁት። ከዚህ በመቀጠል የምናገረው እኔ ሌሎችም ገበሬዎች እንደኛ ሰርተው እኔ አሁን እንግዲህ በሴት አርሶ አደርነቴ 14 አመቴ ነው ስሰራ ልጆቼን ያስተማርኩት ያሳደግኩት በ14 አመት በግብርና ሙያ ነው። እንደ ሴት አርሼ እንደ ወንድ አርሼ አጭጄ ሁሉም ነው አድርጌ ማለት ነው። በባለሙያ በነገረን እንትን ተጠቅመን የተሻለ ውጤታማ ሆነን እንድንገኝ ይመኛል። ሁሉም አርሶ አደር እያንዳንዱ ነገር በደጁ በቀላሉ ሊያገኘው ስለሚችል ኮምፖስትን ብትጠቀሙ። ምክንያቱም አንደኛ ሙሉ ብዙ ድካም ሳታወጡበት በዛ አካባቢ የሚገኝ ስለሆነ ጥንቅሩን የተጠበቀ ኮምፖስት በማዘጋጀት ሁላችሁም አርሶ አደሮች ወደ ቀድሞ የምርታችሁን የአፈር ለምነት በመመለስ ለትውልድ ማሻገር የምትችሉበት መንገድ አንድ ጥንቅሩን የተጠበቀ ኮምፖስት በማዘጋጀት ነው። እና ለዚህም ለምሳሌ ያህል ለአንድ ሄክታር ወይም ለአራት ጥማድ ለምንለው ጥንቅሩን የተጠበቀ ኮምፖስት ከሁሉም የተሟላ ኮምፖስት ከተዘጋጀ 120 ኩንታል ነው የሚያስፈልገው ወይም ለአንድ ጥማድ 30 ኩንታል ማለት ነው። ስለዚህ ይሄንን ነገር በቀላሉ በደጃችሁ የምታገኙ ስለሆነ ሁላችሁም አርሶ አደሮች ኮምፖስትን በመጠቀም የተሻለ ምርትም አምርታችሁ የመሬታችሁን ለምነት አስጠብቃችሁ ለትውልድ ማስተላለፍ የምትችሉበት አንድና አንድ ብቸኛው መንገድ የጥንቅሩን የተጠበቀ ኮምፖስት በማዘጋጀት ምርትና ምርታማነታችሁን መጨመር ነው። ማስተላለፍ የምፈልገው ያው ካሁን ቀደም ሁላችንም ማለት ይቻላል የማዳበሪያ አጠቃቀምን ለአርሶ አደሩ ስናስተላልፍ የነበረው ተመሳሳይ የሆነ ነገር ነበርና ለጥቁር አፈርም ለቀይ አፈርም ለቡናማ አፈርም ተመሳሳይ የሆነ የማዳበሪያ መጠን ነበር አርሶ አደሮች እንዲጠቀሙ መከራ ሐሳብ ስንሰጥ የነበረው። አሁን ግን እኛ በዚህ በፕሮጀክቱ አማካኝነት በጥናቱ አማካኝነት ለእያንዳንዱ የአፈር አይነት በተሰጠው መከራ ሐሳብ መሰረት ያን እንዲጠቀሙ በማረጋችን ሁሉም የተለያየ ውጤት ነው ያየንበት። ስለዚህ ሌሎች ወረዳዎች ያላችሁ አርሶ አደሮችሁን በሌላ ቀበል ያላችሁ አርሶ አደሮች በቅርባችሁ የሚገኙ የልማት ጠቢያ ባለሙያዎችን ሄዳችሁ በማናገር በየመሬታችሁ የአፈር አይነት ከባለሙያዎቹ መከራ ሐሳብ እየወሰዳችሁ የተሻለ ምርት እንደምታገኙ በማመን ሁላችሁም ወደ ልማት ጠቢያ ባለሙያዎች ሄዳችሁ መከራ ሐሳብ እንድታገኙና የተሻለ ምርት እንድታመርቱ በዛ አካዳሚ ጥሬን ማሳለፍ ፈልጋለሁ። አረጋናይ አረጋንቺ የነቀሰው አድርገው